ሰኔ 14 ቀን 2013 ዓመተ ምህረት የተካሄደው 6ኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ እንዲሆን ኢዜማ የራሱን ሚና መጫወቱን አስታውቋል። ኢዜማ በዘይሴ ልዩ ምርጫ ክልል በማሸነፉ ሴቶች ላደረጉት የነቃ ተሳትፎና ለምርጫው ሰላማዊነትም ምስጋና አቅርቧል። የዘይሴ ህዝብ በምርጫው ሂደት ኢትዮጵያዊ ጨዋነት በማሳየት የድምጽ መስጫ ሳጥን በመጠበቅና በድምጽ ቆጠራው ያደረገው እልህ አስጨራሽ ቁጥጥር ለሌላው አካባቢ ጥሩ ማሳያ ነው ተብሏል። ዘይሴ ብዙ ነገር ያስተምራል የሚል እምነት አለን። የመጀመሪያ ጨዋነትን፣ ኢትዮጵያዊ ጨዋነትን፣ በምርጫ ማሸነፍን፣ ኮረጆ መጠበቅንም ለአዲስ አበባ ሁሉ የሚያስተምር ይመስለኛል። ለሀገርና ህዝብ ሰላም ቅድሚያ እንደሚሰጥ የገለጸው ኢዜማ ስልጣንም ሆነ የህዝቡ ጥያቄ መመለስ የሚቻለው ሀገር ሰላም ስትሆን ብቻ መሆኑን አምናለሁ ብሏል። ኢዜማ ሀገር ይበልጣል፣ ህዝብ ይበልጣል። የአንድ ቀን ሰላም በብዙ ሚሊዮን ገንዘብም ሆነ ንብረት አይገኝም። ስለዚህ ለሰላም ስንል ሁሉ ነገር ትተነዋል። ሁሉ ነገር ይደርሳል፣ ስልጣንም ሌሎች ጥያቄዎችም ሀገር ሰላም ሲሆንና አገር ሲቀጥል ነው። በምርጫው ዙሪያ ያሉ ማንኛውንም አይነት ችግሮች በህጋዊ መንገድ ብቻ ለመፍታት ፓርቲው መዘጋጀቱንም አስታውቋል። በፓርቲዎች መካከል የሀሳብ ልዩነት እንጂ የሀገር ልዩነት ባለመኖሩ ሀገራዊ የልማት አጀንዳዎች እንዲሳኩ ኢዜማ ከመንግስት ጋር አብሮ እንደሚሰራም አረጋግጧል። አያይዞ በዘይሴ ምርጫ ክልል ለመረጡትም ምስጋና አቅርቧል። ከምርጫው በፊት በቅስቀሳ ወቅት ገንዘባችሁን፣ መኪናችሁን፣ ሞተሮቻችሁን በመስጠት የተለያዩ ባነሮችን በማሰራትና በመለጠፍ ለቅስቀሳው ስራ የበኩላችሁን አስተዋጽኦ ያደረጋችሁ ሁሉ እጅግ በጣም እናመሰግናችኋለን፣ እናከብራችኋለን። የዘይሴ ህዝብ ለ47 ዓመታት የራስን በራስ የማስተዳደር ጥያቄ ሲያቀርብ ቢቆይም እስከ ዛሬ ምላሽ እንዳላገኘ ጠቅሰው በቀጣይ ይሄና መሰል የህዝብ ጥያቄዎች እንዲመለሱ በትኩረት እንደሚሰሩም ተመራጩ አመልክተዋል። 6ኛው ሀገራዊ ምርጫ ዲሞክራሲያዊና ፍትሐዊ ነበር። ዲሞክራሲን በሀገራችን ለማረጋገጥ ጠቅላይ ሚኒስትር አብይ አህመድ የአንበሳውን ድርሻ ተጫውተዋል የተባለ ሲሆን በምርጫ ክልሉ ሰላማዊ እንቅስቃሴ እንዲኖር ሚና ለነበራቸው ሁሉ ምስጋናም ተችሯቸዋል። ደስ የሚል ምርጫ ነበር። ምርጫው ዲሞክራሲነትን በጣም ያየንበት ነው። ሴቶች የፖለቲካዊ ተሳትፏቸውን ከፍ እንዲያደርጉ ከዘይሴ ቢመለከቱ ደስ ይለኛል። ዛሬም እናንተ እንዳያችሁት ዘይሴ 50% አይደለም 70% የሴቶች ተሳትፎ የተረጋገጠበት ቦታ ነው። ምርጫው በእርግጥ አንዳንድ ነገሮች፣ ጥቃቅን ስህተቶች፣ ችግሮች ቢኖሩትም እንደ ከሌሎቹ ምርጫ በተሻለ ዴሞክራሲያዊ፣ ሰላማዊ፣ ፍትሐዊም ነበረ። በኢትዮጵያ የፖለቲካ ታሪክ ያልተለመደ ባህል ለመፍጠር የተዘጋጀው የምስጋና ፕሮግራም በፓርቲዎች መካከል በቀጣይ እንደ ባህል መለመድ እንዳለበትም ተመላክቷል።